ሰላም ጋይስ እንዴት ናችሁ? ዛሬ ደግሞ በሚገርም ቪዲዮ ተመልሻለሁ ማለት ነው። እናም ዛሬ እንግዲህ ይዤላችሁ የመጣሁት ላይክ በማድረግ ብቻ የፌስቡክ ፔጆችን ላይክ በማድረግ ብቻ የዩቲዩብ ቪዲዮዎችን ላይክ በማድረግ ብቻ እንዴት ቢትኮይን መስራት እንደምንችል አሳያችኋለሁ ማለት ነው። እናም ይህ ዌብሳይት እንደሌሎቹ አይደለም፣ ይሄ ለየት ያደርገዋል ማለት ነው። እናም ለየት የሚያደርገው ነገር ይሄ እዚህ ዌብሳይት ላይ ዊዝድሮ ለማድረግ አንድ ዶላር ከ50 ሳንቲም ብቻ ነው መስራት የሚጠበቅባችሁ ማለት ነው። $1 ከ50 ሳንቲም ደግሞ በ5 ደቂቃ ውስጥ ልትሰሩ ትችላላችሁ ማለት ነው። እናም እዚህ ቪዲዮ ላይ ላይክ ማድረግ እንዳትረሱ፣ እንዲሁም ሰብስክራይብ አድርጉ። እናም ዌብሳይቱን አሳያችኋለሁ ማለት ነው። እናም የዌብሳይቱ ስም ፎሎ ፋስት ይባላል። followfast.com ትላላችሁ ማለት ነው። ከዛም followfast.com ብላችሁ ጻፉና ወደ ዌብሳይቱ ሪዳይሬክት ያደርጋችኋል ማለት ነው ራሱ። እናም እዚህ ጋር እንደምትመለከቱት ፎሎ ፋስት የሚለው ዌብሳይት ይሄው ሎድ አድርጎልናል ማለት ነው። እናም እንደምትመለከቱት እንግዲህ ይሄንን ይመስላል ማለት ነው የዌብሳይቱ ኢንተርፌስ። እናም ወረታች ያደርጋችሁ መመልከት ትችላላችሁ ማለት ነው። እናም እዚች ጋር ዌብሳይቱ እንዴት እንደሚሰራ እዚች ጋር አጠር ያለች ይነግረናል ማለት ነው። how it works ስለሚለው join follow fast it's free እናም view pages to earn points እናም use your points to advertise ማለት ነው። አድቨርታይዝ ማድረግ ትችላላችሁ፣ አለበለዚያ ግን አድቨርታይዝ ማድረግ አይጠበቅባችሁ ማለት ነው። ቀጥታ የእናንተን ፖይንት ዊዝድሮ ማድረግ ትችላላችሁ ማለት ነው ወደ ፔፓል አካውንታችሁ ወይም ወደ ቢትኮይናችሁ ማለት ነው። እናም ፐርፌክት መኒ አካውንት ካላችሁ ወደ ፐርፌክት መኒ አካውንታችሁ ማለት ነው። እናም እዚህ ጋር ሎጊን ወይም ጆይን የምትላለች ማለት ነው። ጆይን የምትለውን ክሊክ ታደርጋላችሁ። ከዛም እዚህ ጋር እንደምትመለከቱት ዩዘር ኔም፣ ኢሜል፣ ፓስወርድ ድጋሚ ሎኬሽን ጠይቃችኋል ማለት ነው። ሪፈራል እዚህ ጋር የምትመለከቷት ስክሪኑ ላይ የምትመለከቷትን ኮድ ስታስገቡ ለእናንተ ቦነስ ፖይንት ይሰጣችኋል ማለት ነው። ከዛም እዚህ ጋር አስፈላጊውን ኢንፎርሜሽን ካሟላችሁ በኋላ ጆይን የምትላለች ጆይን የምትለዋል ክሊክ ታደርጋላችሁ ማለት ነው። ከዛም እዚህ ጋር እንደምትመለከቱት how to get point ለሚለው ማለት ነው። እናም ፎሎወር ማግኘት ከፈለጋችሁ ወይም ለዌብሳይታችሁ ትራፊክ ማግኘት ከፈለጋችሁ እነዚህን ስቴፖች ተከትላችሁ ማግኘት ትችላላችሁ ማለት ነው። እኛ ግን ዛሬ አርን ፖይንት ማድረግ ስለምንፈልግ እና ወደ ቢትኮይናችን ዊዝድሮ ማድረግ ስለምንፈልግ ዛሬኛ ቢትኮይናችን ላይ ነው ማለት ነው ፎከስ የምናደርገው። እናም እዚህ ጋር እንደምትመለከቱት earn point by buying እንደሚለው ማለት ነው። ወይም እናም earn points free by following and liking ማለት ነው። እናም ላይክ በማድረግ ማለት ነው። እናም ሌላኛው earn ማድረጊያ መንገድ ደግሞ earn point by referral እናም ደግሞ earn points by daily bonus ማለት ነው። daily bonus እናንተ በቀን ሎጊን ስላደረጋችሁ የሚሰጧችሁ ፖይንቱ አለ ማለት ነው። እናም እዚህ ጋር እንደምትመለከቱት እንግዲህ ወርታች ያደርጋችሁ መመልከት ትችላላችሁ ማለት ነው። እናም እዚህ ጋር እንደምትመለከቱት ወርታች አድርጋችሁ አድ ሳይት ማድረግ ትችላላችሁ ማለት ነው። እኔ እዚህ ጋር 50 ፖይንት አለኝ። እዚህ ጋር እንደምትመለከቱት 50 ፖይንት አለኝ ማለት ነው። እናም እንደምትመለከቱት አሁን አካውንታችን ከፍቶናል፣ 50 ፖይንትም እንደ ቦነስ ሰጥቶናል ማለት ነው። በእኔ ሪፈራል ኮድ ደግሞ ቅድም ባሳየኋችሁ ኮድ ስትገቡ ተጨማሪ ፖይንት ይሰጣችኋል ማለት ነው። እናም እዚህ ጋር እንደምትመለከቱት እንግዲህ የፌስቡክ ፔጅ ያለ ፎቶ ሰብስ የኢንስታግራም ላይክስ ፎሎ ማድረግ አለ ማለት ነው። እናም እዚህ ጋር የዩቲዩብ ነበረ አሁን ለጊዜው ፊክስ እየተደረገ ስለሆነ ነው ማለት ነው። እናም እዚች ጋር ከላይ እንደምትመለከቱት ዩር አካውንት እዚች ጋር ማለት ነው ዩር አካውንት ኢዝ ኖት የት ኮንፈርም ዩር ኢሜል ቱ ካሽ አውት ዩር ፖይንትስ ይለናል ማለት ነው። እናም አሁን ፖይንታችንን ካሽ አውት ለማድረግ ጂሜላችን ውስጥ ገብተን ቬሪፋይ ማድረግ አለብን ማለት ነው። እናም እዚች ጋር ስፓም ውስጥ ነው የተቀመጠው ማለት ነው። ካጣችሁት ስፓም ፎልደር ውስጥ ፈልጉት። እናም እዚች ጋር ፎሎ ፋስት የምትለዋ ላይ ኮንፈርም ታደርጋላችሁ ማለት ነው። ሊንኩን ክሊክ አድርጋችሁ ኢሜል አድሬሳችሁ ኮንፈርም ታደርጋላችሁ ማለት ነው። እና ስፓም ውስጥ ስለተቀመጠ ላይክ ስካም ነው ምናምን ብላችሁ እንዳታስቡ። እናም አሁን እዚች ጋር የፌስቡክ፣ የኢንስታግራም፣ የትዊተር እና ሼር እና የፒንትረስት ነው ያለው። የፒንትረስት ሼርስ እና ፒንስ ነው ያለው ማለት ነው። እናም እኛ አሁን የኢንስታግራም እንስራ። የኢንስታግራም ላይክ የምትለዋ ላይ ክሊክ ታደርጋላችሁ ማለት ነው።
ከዛም እዚህ ጋር እንደምትመለከቱት ፖይንት 49 ፖይንት ነው የሚሰጧችሁ ማለት ነው። እዚች ጋር ላይክ ስላደረጋችሁ ብቻ 49 ፖይንት ይሰጣችኋል። ኦልሞስት 50 በሏቸው። በጣም ብዙ ፖይንቶች ናቸው ማለት ነው እነዚህ። እናም እዚች ላይ ከላይ ላይክ የምትላለች ማለት ነው። ላይክ የምትለው ላይ ክሊክ ታደርጋላችሁ ማለት ነው። ከዛ ሎድ ማድረግ ይጀምርላችኋል። እናም ከዛ በኢንስታግራም ልክፈተው ይላችኋል። አዎ በኢንስታግራም ክፈተው ትሉታላችሁ ማለት ነው። ከዛም እናም ፖስቱ ይሄኛው ነው ማለት ነው። ከዛ ላይክ ታርጉታላችሁ። ደብል ታፕ ማድረጋችሁ ማድረግ ትችላላችሁ ማለት ነው። ከዛ ባክ ብላችሁ ከላይ ኮንፈርም የምትላለች ማለት ነው። ኮንፈርም የምትለውን ክሊክ ታደርጋላችሁ። ከዛ ራሱ ሎድ ማድረግ ይጀምራል ማለት ነው። ላይክ እንዳደረጋችሁና እንዳደረጋችሁ ኮንፈርም እያደረገ ነው እሱ። እናም እዚህ ጋር እንደምትመለከቱት ላይክ ድብሏል ማለት ነው። 49 ፖይንትስ አድ ቱ ዩር ባላንስ ሆኗል ማለት ነው። እናም ከላይ ቼክስ ሪፍሬሽ ማድረግ ትችላላችሁ ማለት ነው። ከላይ እዚህ ጋር 50 የነበረው አሁን ይጨምራል ማለት ነው። 148 ሆኗል እንደምትመለከቱት። አሁንም ድጋሚ እስከቻላችሁ እንትን ጊዜ ላይክ እያደረጋችሁ እዚህ ጋር ላይክ የምትሏን ክሊክ እያደረጋችሁ የሚሰጧችሁ ኢንስታግራም ፒክቸር ላይ ላይክ ብቻ ማድረግ ነው ማለት ነው። እናም ፎሎ ማድረግ ትችላላችሁ ማለት ነው። እናም ፎሎውም የማስፈልጉት ኢንስታግራም አካውንት ካለ ወይም የምትጠቀሙበትም ቢሆን ላይክ ማድረግ ችግር ስለሌለው ላይክ ብታደርጉ አሪፍ ነው ማለት ነው። እናም ፎሎ ማድረግ ትችላላችሁ፣ እሱንም እናያለን ማለት ነው። እናም ሎድ አላደርግ ካላችሁ ሪፍሬሽ ማድረግ ትችላላችሁ ማለት ነው። አሁን እኔ ሎድ አላደርግ ስላለኝ ነው። እናም አሁን ኢንስታግራም ፎሎ የምትለው ላይ ደግሞ እናያለን። የፖይንት ለውጥ ካለ እስኪ የምናይ ይሆናል ማለት ነው። የትኛው እንደሚሻል እናያለን ማለት ነው። እናም እዚህ ጋር እንደምትመለከቱት 29 ፖይንት ነው፣ 30 ነው ማለት ነው። ያው 29 ነው ፎሎ ለማድረግ። እናም ኢንስታግራም ላይኩ ብታደርጉ የተሻለ ይሆናል ማለት ነው። ፎሎ ይሄን ያህል ብር ስለማይሰጣችሁ። እናም እስኪ የፌስቡክ ደግሞ ፎቶ የምትለው ላይ ክሊክ እናድርግና እንመልከት ስንት ፖይንት እንደሚሰጠን። እሱንም እንግዲህ እንደዛኛው ነው፣ እንደ ኢንስታግራም ፒክቸሩ ነው ላይክ የምታደርጉት ማለት ነው። እናም እዚች ጋር እንደምትመለከቱት ፌስቡክ ፖስት ላይክስ ይለናል ማለት ነው። ወርታችሁ ማድረግ ትችላላችሁ። እዚች ጋር ይሄኛው ደግሞ ክሊክ ሂር ቱ ኢንተር ዩር ፌስቡክ ዩዘር ኔም ይላል ማለት ነው። እኔ የፌስቡክ አካውንት ስለሌለኝ ስኪፕ አድርገዋለሁ ማለት ነው። ይሄን ፓርት እናንተን ዩዘር ኔም ማስገባት ትችላላችሁ ማለት ነው። እናም እዚች ጋር ትዊተር የምትላለች፣ የትዊተር ደግሞ ላይክስ ወይም ትዊት የምትላለች ማለት ነው። ላይኳን እስኪ ስንት ፖይንት እንደሚሰጠን እንመልከት። እናም ይሄኛውም እንደ ፌስቡክ ነው ማለት ነው። እናም እዚህ ጋር እንደምትመለከቱት ክሊክ ሂር ቱ ኢንተር ዩር ትዊተር ዩዘር ኔም ይላል ማለት ነው። እና የትዊተር አካውንታችሁን ታስገቡለታላችሁ ማለት ነው። እናም ፒንትረስትን የሚላለ ደግሞ የፒንትረስቱን መንካት ትችላላችሁ ማለት ነው። የፒንትረስት አካውንት ካላችሁ ፒን በመስጠት ብቻ እንግዲህ መስራት ትችላላችሁ ማለት ነው። እናም ይሄኛውም የፒንትረስት ፕሮፋይላችሁን አስገቡልኝ ይላችኋል ማለት ነው። እናም ከሌላችሁ ችግር የለውም፣ የኢንስታግራም መጠቀም ትችላላችሁ ማለት ነው። ከአራቱ ሶሻል ሚዲያዎች መቼም ሁለቱ ወይም አንዱ ሊኖራችሁ ይችላል ማለት ነው። እናም እኔ ኢንስታግራም ነው የተመቸኝ። የኢንስታግራሙን ላይክ በማድረግ ብዙም ፖይንት የሚሰጠው እሱ ስለሆነ በሱ መስራት ትችላላችሁ ማለት ነው። እናም አሁን ደግሞ እስኪ የሰራነውን ገንዘብ እስኪ ካሽአውት እናድርግ። እዚህ ጋር ካሽአውት የምትላለች ማለት ነው። ካሽአውት የምትለዋን ክሊክ ታደርጋላችሁ እዚህ ጋር እንደምትመለከቱት እዚህ ጋር ማለት ነው። ካሽአውት የምትላለች እሷን ክሊክ ታደርጋላችሁ። እናም እዚህ ጋር እንደምትመለከቱት ዩር ባላንስ $0.005 ነው ይለናል ማለት ነው። እናም እንደምትመለከቱት ይሄ ባላንሳችን እንግዲህ ብዙ ስላልሰራ ነው በቢትኮይን ማስገባት ትችላላችሁ ማለት ነው። እናም እዚህ ጋር you can convert your PayPal perfect money or bitcoin payments to any of the following with ማግኘት exchange.com እንዲባል ዌብሳይት አለ ማለት ነው። ዛሬ ገብታችሁ ፔፓል ላይ ከፈለጋችሁ ኤክስቼንጅ ማድረግ ትችላላችሁ ማለት ነው። ማግኘት ኤክስቼንጅ የምትለውን እዚህ ጋር ክሊክ አድርጋችሁ ኤክስቼንጅ ማድረግ ትችላላችሁ። እኛ የቢትኮይን ስለሆነ እዚህ ጋር ቢትኮይን የምትለዋን ክሊክ ማድረግ ትችላላችሁ። ወይም ፐርፌክት መኒ አካውንት ካላችሁም ደግሞ
ፐርፌክት አካውንት መኒ አካውንት እዚህ ላይ ማድረግ ትችላላችሁ። እኛ ቢትኮይን የምትለውን ክሊክ እናደርጋለን ማለት ነው። ከዛም እዚህ ጋር እንደምትመለከቱት አማውንት USD የምትለውን ክሊክ እናደርጋለን ማለት ነው። ከዛም አሁን $1.50 ነው ማውጣት የሚቻለው ማለት ነው። $1.50 ነው ማውጣት የሚቻለው ማለት ነው። እናም እዚህ ጋር የቢትኮይን አዲሳችሁን ዋሌት መጽሐፍ ነው ማለት ነው። ፔስት ታደርጋላችሁ ከዋሌታችሁ ላይ። ከዛም ቀጥታ ሪኩዌስት ካሽ አውት የምትላለች ማለት ነው። ሪኩዌስት ካሽ አውት ስትሉ እንግዲህ እንደምትመለከቱት ኤረር ኢንተር ፔመንት አዲስ ይለኛል ማለት ነው። እኔ የቢትኮይን ዋሌቴን ስላላስገባሁለት ነው። እናም ይሄ ዌብሳይት የሚገርም ዌብሳይት ነው ማለት ነው። በጣም ለአሰራር ቀላል ነው ማለት ነው። በፒሲም ይሰራል ይሄ ዌብሳይት። እናም የዛሬው ቪዲዮ ይሄን ይመስላል ማለት ነው። አይ ሆፕ እንደወዳችሁ ተስፋ አደርጋለሁ። ከወዳችሁት ፕሊዝ ላይክ ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ፒስ አውት።